አርእስተ ዜና ኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ተማሪዎችን አጠመቀ። በኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ጾምና ጸሎት ይቀጥላል። እዚህ በፊት በማስተዋቂያችን ላይ እንደገለጽነው በወሩ መጨረሻ ማለትም የካቲት 28 እና 29 እንዲሁም መጋቢት 1 እነዚህ 3 ቀናት የኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ስቶኮም 6ኛ ዓመቱን ሲያከብር የኬብሮን 2ኛ ቅርንጫፍ ኦፕሳላ 5ኛ ዓመቱን ያከብራል። እንዲሁም የ3ኛ ዙር የመጽሐፍ ቅዱስ ተማሪዎች ምረቃ አለ። እነዚህ 3 በረከቶች ምክንያት በማድረግ ኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ትልቅ ኮንፈረንስ አዘጋጅቷል። በአለም ዙሪያ ለምትገኙ ቅዱሳን በሙሉ አብረን ጌታን ክብር እንድናይ እንዲሁም አብረን ጌታ እንድናመልክ በአክብሮት ተጋብዘዋል። በበለጠ መረጃ ለምትፈልጉ ከታች ባለው አድራሻችን አገኙን። የምስራች በቅርቡ መንፈሳዊ ውጊያ ከጨለማ ኃይሎች ጋር በሐዋርያ ንሽም የተጻፈችው መጽሐፍ ብዙዎች ቅዱሳን በጠየቃችሁት መሰረት ለሁለተኛ ጊዜ ታትማ ለአንባቢዎች እጅ እንደምትደርስ በደስታ እንገልጻለን። እንደሚታወሰው ቺ መጽሐፍ በዓለም ዙሪያ ተሰራይታ ለብዙ ቅዱሳን ለበረከት እንደሆነች ይታወቃል። እንዲሁም መጽሐፏ በእንግሊዘኛና በስዊድንኛ ተተርጉማ በህትመት ላይ ትገኛለች። መጽሐፉን ለምትፈልጉ nitumik@hotmail.com ብለው በመጽሐፍ ሊያገኙን ይችላሉ። አስደሳችና የምስራች በቅርቡ በእንግሊዝ ሀገር በለንደን ከተማ ትልቅ ኮንፈረንስ ይካሄዳል። በዚህም ኮንፈረንስ ለሁሉም አብያተ ክርስቲያን መሪዎችና ምእመናን በሙሉ የቃልና የጸሎት የትንቢት እንዲሁም የነጻ መውጣት ጊዜ ስለሚኖርን አዳዲስ ነፍሳትን በመጋበዝ ሁላችሁም የጸጋው ተካፋዮች እንድትሆኑ በአክብሮት ተጋብዘዋል። በኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ያለፈው እሁድ ጥር 16 2020 በኦፕሳላ ቅርንጫፍ የውሃ ጥምቀት ስነ ስርዓት ተካሄደ። እነኚህ ለወራቶች የደህንነት ምርታቸውን በትጋት ሲከታተሉ የቆዩ በሶስት መማሃራኖች ሲታገዙ በመቆየት የጥምቀት ስነ ስርዓቱን ወስደዋል። በነበረው የጥምቀት ስነ ስርዓት የተጠማቂዎቹ ቤተሰብና አጃቢዎች እንደነበሩበት ታውቋል። ቀደም ሲል እንደገለጽነው በኬብሮን ዓለም አቀፍ ሐዋርያዊ አገልግሎት የጸሎት አርስታችን ስለ ኤርትራና ትግራይ ጾምና ጸሎት 21 ቀን የሚቆይ አሁን አራተኛ ቀኑን የያዘ ገና የሚቀጥል ሲሆን የግምት ውስጥ በማስገባት በጾምና በጸሎት አብራችሁን እንድትቆሙ በትህትና እንጠይቃለን። በስቶኮልምና በአካባቢው የምትኖሩ ሶና በሚገኘው አድራሻችን ሁሉ ጊዜ 6 ሰዓት ምሳ ሰዓት ላይ እስከ 8 ሰዓት ከሰዓት በኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ቤተክርስቲያን ይካሄዳል። በዚያ አጋጣሚ መታችሁ አብራችሁ እንድትጸልዩ እንጋብዛለን።